እዚህ ተቀምጠ እርዳታ ቦታ ላይ እየተጋፋና እያንዳንዳችን ከደው ጀምሮ ጫት ቤት ነው ውስጥ ያለ ነው በእርዳታ። አሁን እኔ መናገር የምፈልገው ማንንም ማንን መውቀስ አይደለም። እራሳችንን ከራሳችን ጀምር ተነስተን ወደ ግንባር። እኛ እዚህ ሚዲያን ምንም ሽፋን አያስፈልገንም። እራሳችን ሸፍነን መዋጋት አለብን። ለምንድን ነው እዚህ እኛ የምንቀመጠው? በተለይ የአማራ ክልል መንግስት አንገቱን የሚደፋው ምን እንደሆነ ታውቃላችሁ? አስታጥቀነስን ነው። እያንዳንዳችን ግን ህልውናችን ምን ላይ እንዳለ ግን አናውቀው። እስኪ እንግባላቸው። ፋኖ ንብረቱን ጥሎ መጥቶ በባዶ እጁና በባዶ ኪሱ እየተዋጋኝ እዚህ እርዳታን ተገን አድርገን የምንኖር እናንተ እነማን ናችሁ? እስኪ እንደ ከስድስት መቶ በላይ እኮ ነው ራያ ቆቦ ላይ የሞተው አረም የሚያርመው ሚስኪን ወንድማችን ነው። መንግስታችን እኮ የፌደራል መንግስት ሁለታችንን ነው እያስታጠቀ ያለው። ለምንድን ነው እኛ ትጥቅ ስንጠይቀው እኛን ማያስታጥቀን? ነገር ግን መንግስታችን ሁለታችንን ነው እያስታጠቀን ያለው። መንግስቱ ኃይለ ማርያም አስመራ ሂዶ የተናገረው ንግግር ራያ ቆቦ ላይ አይቼዋለሁ። ገበሬው መሳሪያውን ደብቆ እንዲሸሽ መካናይዝና ዙ ተተኳሽና ቢኤሞችን አስታጥቀው የመጡ ኃይሎች እነዚህ ጁንታና ኦነግ ሸኔ አመራሮች አሉባቸው እዛው መከላከያው ላይ። እንዋጋ እንዋጋ። ሴቶችና ህፃናትን ለወርቅ ዋይት ሆነው አደራ ሰጥቻለሁ። የራያ ቆቦ ወጣት፣ ያለማጣ፣ የመርሳ፣ የወልዲያ ወጣት የጥጥ ችግር እንጂ የመታጠቅና የመታገል ችግር የለበትም። ሂሳብ ሊያወራርዱ መጥቷል፣ እናወራርዳለን። እኛም የእሱ ቤተሰብ እኛ ራያ ቆቦ ተደብቆ የደበቁትም አስደባቂዎቹም መመታት አለባቸው። በቃ እንደራጅ። እንኳን አንድ ብርጌድና አንድ ክፍለ ተርታለን እዚህ ያለ ነው። ዛሬ ነገ ሳንል አንድ ብርጌድ በወርቁ አይተነው ስም እናውጣ። እኔ ለምራችሁ እንግባ። ልቤ ጥላኝ የማትሸሽ የፈነግን ምሽግ ሰብሬ የምገባ ታላቅ የአማራ ልጅ ነኝ። አሁን ከዚህ የምፈልገው እኔ ምንድን ነው በሁለት የምትለይ ነገር ብቻ ልናገረው። አሳምነው ጽጌ ይህን ቀን አይቶት ነበር። ችግራችን ገብቶት ነበር። ከቀበሌ አመራር አንስቶ ትልልቅ ባለስልጣናት በአማራ ውስጥ የባንዳነት ጠባይ የሚስተዋልባቸው ቀላል ቁጥር ያላቸው ሰዎች አይደሉም። እዚህ እንኳ የቀበሌ አመራር እኔ በወሬ ባሻጋሪ ነው የሰማሁት፣ ዱቄት የሰረቀ አመራር አለ። ፋኖን ግን ሲያሳድደው የነበረው ማን ነው ሲያሳድደው የነበረው እንዴ? ታዲያ እነዚህ ሰዎች ራሳቸውን ሳያጠሩ እንዴት ነው አብረን ልንቀጥል የምንችልበት የድል ችቦ የምናበራው? ለሴቶች የመጣ እርዳታ የበላ በርካታ ወንድ አለ በመካከላችን። ህሊናችን ሙቶ አልምላችሁ። ለዛ ነው በነገራችን ላይ እኛ ራሳችን በአዴኖች ልንገራችሁ፣ እኛ ከእኛ ብራክን የወጡት ሌሎቹ እኛም ቦታውን ብናገኝ ለህዝብ ጥቅም የምንቆም ሰዎች አይደለን፣ እራስ ወዳዶቹ ነና። እድሉን ስላላገኘ ነው። እኛ እነሱ ግን ይገርማቸዋል፣ ሲመጡ ለህዝብ ጥቅም ነው ቅድሚያ የሚሰጡት። በመከላከያ ሰራዊት ላይ ጣቱን የሚቀስር ማንም ሰው በመካከላችን መኖር የለበትም። እኔ በወጣሁበት መስመር ላይ በርካታ ሬሳዎች ነው ያየሁት። መከላከያ እንዴ! እነሱ መልአክ እኮ አይደሉም፣ ገነት አይደለም የሚኖሩት። በመካከላቸው ሰሜን እዝ ውስጥ ተዋልደው የኖሩ ባንዳዎች ይኖራሉ። መከላከያ ብለን ማንሳትም የለብንም። አሁን እኛ ያዳነን እውነት እንነጋገር። እነሱ እኮ ግንባር ሲገቡ የአማራ ልዩ ኃይል ከጀርባውን ነው የሚሉት። ይህንንም ገድላቸውን መናገር ማውሳት ግዴታ አለብንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ለቻናሌ አዲስ ሆናችሁ የደወል ምልክቷን በመጫን ሰብስክራይብ በማድረግ ቤተሰቦቻችሁን አትርሱ። እንዲሁም ቤተሰቦቼ ላይክ ሼር እንድታደርጉላችሁን በትህትና ጠይቃለሁ። እንግዲህ ያለንበት ሰዓት ሁላችሁም እንደምታውቁት በጣም አስቸጋሪ አሳሳቢና አሳዘን ጊዜ ላይ ነው ያለነው። በሀገራችንም ሆነ በሰው ሀገር ላይ እየተሰቃየና እየተበደልን እንዲሁም ተጨቆነን ያለነው። አሁን ላይ ሀገራችን ካለው ሁኔታ አንጻር ሳውዲ አረቢያ ያለው ነገር ችላ ተብሎ ተረስቷል። ነገር ግን ህዝብ እየተሰቃየ ነው። አሁን ላይ ደግሞ የመጣው ነገር ሆስፒታል ታመው የተኙትን ግልኮስ ተሰካባቸውን ግልኮሱን እየነቀሉ ከሆስፒታል እያያዙ እስር ቤት እያስገቡ ነው። ሁላችሁም ጥንቃቄ አድርጉ። በተለይ ሀበሻ ሆስፒታል የምትሄዱ ጥንቃቄ አድርጉ። ከሀበሻ ሆስፒታል እያያዙ ነው ማለት ነው። እንደ ሱብሃንአላህ በጣም የሚያሳዝን በጣም የሚያሳፍር በጣም ከልክ በላይ የሆነ ድርጊት ነው እየተሰራ ያለው። የሰው ልጅ ታሞ በተኛበት ጭንቅ ላይ ባለበት እንኳን መታከም ያልቻለበት ሁኔታ ነው ያለንበት ሰዓት። ከሆስፒታል አንድ ሰው ሆስፒታል ገብቶ በሞትና በሽረት መካከል በሁለቱ ጭንቀት መካከል ሆኖ ወስዶ እስር ቤት ማስገባው ማለት ይሄ በጣም ብልግና ነው ነገሩ። እኛም ዜጋችን በዜጋችን ስለተጨካከንም በሌላው ሀገር ዜጋ አንፈርድም። ያለንበት ሰዓት በጣም ያሳዝናል። እርስ በራሳችን ራሱ ስጋችን የሀገራችን ሰው ዜጋችን እንኳ ጨክኖብናል። በጣም የሚያሳዝን ነው። ሸር እያደረጋችሁ ይህንን መልእክት ለሁሉ ማስተላልፉ። ከእስር ቤት ራሱ ተደውሎልኝ ነበር እና አጣርቼ ነበረ የታመመ ሰው ይወስዳሉ እንዴ ምናምን ስል የታመመ ሰው ኤምባሲዎቹ ራሱ ሲደወልላቸው ቶሎ አይመጡም ሊወስዱ፣ ዘግይተው በጣም ዘግይተው ነው የሚመጡት። ከመጡ እንኳ ከተደወላቸው ከስንት ቀን በኋላ ነው የሚመጡን ነበር ያሉኝ፣ ከሁለት ቀን በፊት ማለት ነው። ነገር ግን ይሄ ደግሞ ከሆስፒታል መውሰዳቸው ደግሞ ትናንትና ነው የጀመሩት። ሆስፒታል አካባቢ የምትሰሩና ሆስፒታል መሄድ ያሰባችሁ ሁላችሁም ጥንቃቄ አድርጉ። ይሄ ጊዜ አልፎ አላህ ሰላሙን እንዲያወርድልን፣ ሰላሙን እንዲያመጣልን፣ ሀገራችንንም ሰላም እንዲያደርግልን የሰው ሀገርም ደግሞ በቃ ብሎን በሀገራችን የምንኖር ከቤተሰቦቻችን ከዚህ ከጭንቅ የሚያወጣብን ሰዓት አላህ ፈረጃውን ቅርብ ያድርግልን። ሀቂቀትን በጣም የሚያሳዝን በጣም የሚያሳዝን በጣም ልብ የሚሰብር በጣም ልብ የሚያቆስል ጊዜ ነው ያለንበት። የቤተሰቦቻችን ጭንቅ፣ ሀገር አለ እዚህ የኛ ጭንቅ አለ። ብቻ ምኑን ከምኑ መዋጣት እንደምንችል በጣም ከባድ ነው። ያለንበት ሰዓት በጣም የፈተና ሰዓት ነው እና ይህንን ፈተና የምናልፍበትን ወቅት ደግሞ ቅርብ ያድርግልን። እስኪ እንተዛዘን፣ ዱዓ እናድርግ እና ሁላችሁም ሸር አድርጉልኝ። ሰላሙ አለይኩም። ስሜ ሙልፈንታው ይባላል። ሀቆቦ ነው የመጣሁት 04 ቀበሌ። ያው እንግዲህ በደረሰብን አንጻር እኔ እንኳን መጨረሻ ላይ ነው የወጣሁት። ያው ጦርነቱ ሲፋፋም ከቤቴ ላይ ወድቆ ነው ከባድ መሳሪያ የወጣሁትኝ። ልጆቼን ይዤ ወጥቻለሁ ነፍሴ። እኔ አሁን ይኸው 23 ቀን በዚች ልብስ ነው ያለሁት። እኔ ራሱ ልጆችም ያቸው ወንድ ላይ ያለኝ አንዱን ልጅ ደከመብኝ ወልዳ ያጥየዋለሁ። ከቤተሰብ ሁለቶቹን ይዤ ወጥቻለሁ። ቤተሰቦቻችንንም ራሱ በጠቅላላ ይዘን ለመውጣትም አልቻልንም። ምን ነው እነሱም ኃይሎቹም ሲወጡ ህዝቡም እንዲብሩ አሁን ምንም እንትን መቆም አልቻልንም። እኛም እያንጠባጠብን መርሳ እኔ ጥዬ መጥቻለሁ። አሁን ወልዳያና መርሳ ጥያቸው መጥቻለሁ። ሁለቶቹን ይዤ ነው የመጣሁት። አንደኛውን አባትዮሽ ኮኳለ ይችን አዘልሁኝ መጣሁ። ልጄ የወልዳያ የመርሳ ሰው ናት። ይችን የሰጠቻት ልብስ ራሱ የልብስም የመያዝም አቅም የለንም። በቃ ልጅ ተሸክመን ሩጫ ጋራ ምንም ነገር እንትን አላልንም። ግን ባለው አንጻር ልጆቻችን ብዙ ለምደዋን በቤታችን ብዙ ነገር ለምደዋል። ግን በአሁኑ ይሄ ሩዝ ነጭ ሩዝ ጥረጨው አልባ ምን አልባ ዘይት አልባ እንኳን ታፈ እንኳን ሊበሉትኝ አሜሪካ ሴናተሮች ሊሆኑ ይችላሉ። የተለያዩ ሰዎች ትክክለኛ የሆነ ኢንፎርሜሽን ከኛ እየወሰዱ እኮ ከኛ ጎን ቆመዋል። ይህ ምንድን ነው የሆነው? በሚዲያ በምናደርጋቸው እንቅስቃሴዎች ነው። ስለዚህ ከዚህ የበለጠ ደግሞ ውጤታማ ለመሆን አጠቃላይ የሚዲያ አጠቃቀማችን በጣም መጨመር መቻል አለበት። እንዳልኩ ከ500-600 በላይ ትዊተር ላይ የለም። ለምን ይሆናል? ለሚዲያ ያለን አመለካከት በጣም ደካማ ስለሆነ ነው። ምናልባት ህዝባችን የትዊተር አጠቃቀምን ሊያውቀው ይችላል። እዚህ ላይ
በተለይ ሚዲያዎች ለምሳሌ አሁን እናንተ የአሚኮ ሚዲያ አለ አሚኮን ስለ ትዊተር አከፋፈት ሰው እንዴት ትዊት እንደሚያደርግ ሰው እንዴት መጠቀም እንዳለበት ለህዝቡ ቢያደርስ ህዝቡ ደግሞ ማነው ዞኖችም እንደዚሁ ወረዳዎችም እንደዚሁ እኔ ለምሳሌ ጓደኛ ካለኝ ትዊተር አሁን የብዙ ሰው ከፍቻለሁ አጠቃቀም እንዴት መጠቀም እንዳለባቸው ለብዙ ሰዎች አሳይቻለሁ እኔ ጓደኛ ካለ በየትኛውም መንገድ ሻይ ቤት እንገናኛለን ወይ ፊልም ቤት ሊሆን ይችላል ወይ ኳስ ሜዳ ሊሆን ይችላል መጠየቅ አንተ ትዊተር ትጠቀማለህ አንቺ ትዊተር ትጠቀሚያለሽ ወይ አትጠቀሚ ከሆነ በዚህ መንገድ መጠቀም እንችላለን ሀገራችንን በዚህ ብናደርግ እኮ መጥቀም እንችላለን የሚባለውን ነገር በአሰራር ዘንድ ብናየው የተሻለ አጠቃቀም ሊኖረን ይችላል በዛው ልክም ደግሞ የተሻለ ውጤታማ የሆነ ስራ ይኖረናል ማለት ነው ለሀገራችን ስለዚህ ወጣቶች ወደ ሚዲያ ቀርባችሁ ለሚዲያ ተሳተፉ ለሚዲያ ቅርብ ሆኑ ሚዲያ ላይ ሀገራችሁን አግዙ ብዙ ጊዜ በትዊተር የሚለቀቁ መረጃዎች ሞኒተር የመደረግ እድላቸው ምን ያህል ነው አለም አቀፉ ማህበረሰብ ያንን ተከታትሎ ከኢትዮጵያ ውስጥ እንዲህ አይነት ነገር አለ ማለት ነው ብለው በትክክል ያዩዋቸዋል ወይ እያንዳንዱ ጉዳይ ለምሳሌ መልእክት ካለ ተስፋ ፈጣሪ የሆኑ ሀይሎችን ነው እነሱን ነው ሜሽን የምናደርጋቸው ስለዚህ መለየት መቻል አለብን ሜሽኖቻችንን ላይ ነው ዋናው አጠቃቀም ማለት ነው እንዳልኩ ለምሳሌ ዩኤስአይዲ በሚያደርገው እንቅስቃሴ ላይ ትክክለኛ ሞኒት አድርጎ ነው ያንን የእኛን ተቃውሞ ሰምቶ መረጃ ማነው መግለጫ የሰጠው የተባበሩት መንግስታትም እንደዚሁ ነው መግለጫ የሰጠው ሌሎች ሚዲያዎችም እንደዚሁ ደግሞ የተለያዩ ማስተባበያዎችን እየሰጡ ነው ስለዚህ እያንዳንዱ ተቋማት ሞኒት ያደርጋሉ ትዊተር ደግሞ በጣም ለአጠቃቀም ሆን ተብሎ የተፈጠረ በጣም እንትን ቀላል ሚዲያ ነው ልክ ሜሴጅ እንደ መላክ ጭምር ነው ትዊተር ላይ አንድ ነገር ትዊት ማድረግ ለዛ ተቋም ሜሴጅ የማስተላለፍ ያክል ነው ልክ በዋትስአፕ ሜሴጅ እንደምናስተላልፈው ወይም በኤስኤምኤስ ሜሴጅ እንደምናስተላልፈው የዛ አይነት እንትን ያለ ነው እና ትልልቅ የዓለማችን ተጽዕኖ ፈጣሪ የሆኑ ሰዎች የዓለም መሪዎች የሚነጋገሩበት በትንሽ ቋንቋ ሀሳባቸውን የሚገልጹበት በትንሽ መልእክት ደግሞ በትንሽ ፊደላት ወይም በትንሽ ጽሑፍ መልእክታቸውን የሚያስተላልፉበት ስለሆነ በዛ መሰረት ነው ህዝቦቹ አጠቃላይ ሞኒት አድርገው ትክክለኛ መረጃ ወይም ደግሞ ስለ እነሱ ምን እንደተባለ ሊያውቀው የሚችሉ ስለዚህ በደንብ ነው ሞኒት የሚደረገው ሞኒት ባይደረግ ዳታ ከየት ይገኛል ስለዚህ ውጤት ሊመጣ አይችልም ያለ ሞኒተር ማለት ነው እና ይደረጋሉ ስለሚደረጉ ነው ደግሞ እኛ ተክተን የምንሰራበት እኛ ብቻ ሳንሆን አላም እኮ እንደዚህ ይጠቀማል እኛንን እንጂ በዚህ ደካማ ሆነው እነ ህንድ እነ ፓኪስታን እነ ሱዳን አሁን ብዙ ሱዳኖች አሁን በሃሽታግ በጣም ጎበዞች ናቸው ከአፍሪካ ውስጥ ኬንያ እና ሱዳኖች እንትኖች ናይጄሪያዎች በጣም ጎበዞች ናቸው እኛ ግን በጣም ብዙ